መድረክ ፊት ቆማችሁ ከማዜማችሁ ፊት ወይንም በሰው ፊት ሆናችሁ ከማዜማችሁ ፊት መስራት ያለባችሁን ወይም ኤክሰርሳይዝ ማድረግ ያለባችሁን ዎርም አፕ የቮካል ዎርም አፕ ነው እንግዲህ ማሳያችሁ ዛሬ። እንግዲህ እንደምታዩት መጀመሪያ ላይ ማድረግ ያለባችሁ አፋችሁን መክፈት ነው። አፋችሁን ከፍታችሁ ጉሮሯችሁን ማፍታታት ማለት ነው። አፋችሁን በደንብ ተከፍቱትና እየዘጋችሁ በዛ ላይም በተጨማሪ ደግሞ ትንፋሻችሁን እያስወጣችሁና እያስገባችሁ ይሄን ኤክሰርሳይዝ ማድረግ ትችላላችሁ። ልክ እንደዚህ ይሄን ኤክሰርሳይዝ በተደጋጋሚ ቢያንስ ለ1 ደቂቃ ወይም ለ2 ደቂቃ ማድረግ ትችላላችሁ። የትኛውንም ነገር ከመጀመራችሁ ፊት ማዜም ከመጀመራችሁ ፊት ይሄን ኤክሰርሳይዝ ሁሌም ማድረግ ይጠበቅባችኋል። ምክንያቱም የአንገታችን ወይም ቮካላችሁ የሚወጣበትን በእንግሊዝኛው ዲያፍራም የምንለውን ማለት ነው ኤክሰርሳይዝ ካላደረጋችሁት አፋችሁን ደጋግማችሁ የከፈታችሁ ከታች ጀምሮ ያለውን ያን መስል ማለት ነው የጉሮሯችሁን መስል ካላፍታታችሁት በኋላ ላይ በምታዜሙበት ሰዓት ፉል ፐርፎርማንስ ማድረግ አትችሉም። ፐርፎርማንሳችሁ የወረደ ነው የሚሆነው ማለት ነው። ወይንም ጉሮሯችሁ የመዘጋትና መስላችሁ ስላልተፍታታ ሞር ራሳችሁን ቻሌንጅ ታደርጋላችሁ ማለት ነው። ይሄኛውን ኤክሰርሳይዝ ቢያንስ ለ5 ደቂቃ ማድረግ አለባችሁ። ሁለተኛው ኤክሰርሳይዝ ቦዲ ፖዚሽናችን ሲሆን ቀጥ ብላችሁ ልክ ምስሉ ላይ እንደምትመለከቱት ቀጥ ብላችሁ በመቆም አንገታችሁን ወደ ታች፣ ወደ ላይ፣ ወደ ጎን እያደረጋችሁ ማፍታታት ማለት ነው። ይሄኛው ኤክሰርሳይዝ እንግዲህ አሁንም የጉሮሯችሁና የአንገታችሁን መስል ያፍታታላችኋል። ይሄኛው ኤክሰርሳይዝ ሞር ሪላክስድ ሆናችሁ ቦዲያችሁ ለምታዜሙት ዜማ ለምታወጡት ድምጽ ሎው ድምጽ ይሁን ሃይ ድምጽ ይሁን ትልቅ አስተዋጽኦ አለው። ይሄን ኤክሰርሳይዝ መስራት አለባችሁ። ሶስተኛው ኤክሰርሳይዝ ደግሞ የትንፋሽ ኤክሰርሳይዝ ነው። ይሄኛው ኤክሰርሳይዝ ከባርና ከሪትም እንዳትወጡ በቀላሉ ሙዚቃውን ኮንትሮል እንድታደርጉ ይረዳችኋል። ትንፋሽ ወደ ውስጥ ስባችሁ ለረጅም ጊዜ ይዞ በመቆየት ከዚያ በኋላ ቀስ ብሎ በአፍ ማስወጣት ማለት ነው። ልክ እንደዚህ ትንፋሻችሁ ለረጅም ጊዜ ትይዙና በአፋችሁ እያረጋችሁ ቀስ እያረጋችሁ ታወጣላችሁ። በአንድ ጊዜ ማውጣት የለባችሁ። ነገር ግን ኮንትሮል አድርጋችሁት ለረጅም ጊዜ ይሄን ለማውጣት ትሞክራላችሁ። እንግዲህ የአራተኛው ኤክሰርሳይዝ ደግሞ ምንድነው? ፊታችሁን ሪላክስ ማድረግ። ይሄኛው ሞር ድምጻችሁ እንዳይበላሽ እናንተም በጣም ሪላክስድ ሆናችሁ በጣም ቀለል ብሏችሁ እንድትሰሩ ይረዳችኋል። እንግዲህ እስካሁን ያያችሁትን አራቱንም ኤክሰርሳይዝ የቮካል ዎርም አፕ ኤክሰርሳይዝ እንላቸዋለን። ፊዚካላችሁ ላይ የምትሰሩት ማለት ነው።